አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አለሁላችሁ አልሐምዱሊላህ። ትንሽ ከወይዘሮ መቀያየር ጋር የተያዘ ድምጽ መዘጋት አለ። እንግዲህ ምንም አላጋችንም። እንዴት ናችሁ እናንተ? ሁሉ ሰላም? በቃ ይኸውላችሁ ዛሬ ያመጣውላችሁ ይሄን የምታዩ ይመስላል። ሾርባ በሉት በቃ እና ለጉንፋን በጣም አሪፍ ነው። ሁሌ ልምድ አድርጋችሁ እንደ ሻይ ብትጠቀሙ። አንድ አባባ አሉና አሜሪካ ላይ እሳቸው በኮሮና ሰዓት ሰርቶ ነበሩ እንደዚህ ማለት ነው። እና እሳቸው ደግሞ ብዙ ትልቅ ደስታ ነውና ሰርቼ በኮሮና ድኜበታለሁ ላሉ ነው። ለጉንፋን በጣም ይከላከላል። ተጠቅሜዋለሁ ኮሮና ታይም ላይ። አሁንም ለጉንፋን እጠቀማለሁ እና እናንተም እንድትጠቀሙ ላካፍላችሁ አሰብኩኝ ማለት ነው። እና ይሄው የምታዩት ሎሚ አለኝ። ሁለት አይነት ሎሚ የምታዩት ብርቱካን፣ ዝንጅብል፣ ነጭ ሽንኩርት ይሄው እዚህ ጋር ማለት ነው። ኦኬ ማለት ነው። ይሄው ዝንጅብል፣ ይሄው ሎሚ፣ ይሄው እዚህ ጋር ማለት ነው። የምታዩት እንዳለ አለ ማለት ነው። ይሄ የምታዩት እንዳለ ማለት ነው። ይሄው ጥቁር አስሙድ ኦይሉን ካሌላችሁ ይሄንን ጥቁር አስሙድ ሰውዳ እና ይሄን ይመስላል። ማር አለኝ። ከዛን እዚህ ነው የምንከተው። ኦይል ካሌላችሁ ነው ይሄኛው። ኦይል ካሌላችሁ ይሄን ተጠቀሙ ነው። እኔ ኦይል ነው የምጠቀመው። ይሄው ይመስላል። ጠብ ታረጋላችሁ። ተከተካል ማለት ነው። በደንብ ታንተከትኩታላችሁ። ይመስላል። ከዛም ከፈለጋችሁ ማር ከተንተከተከ በኋላ ጨምሩ። ግን እኔ አሁን ይሄው ማር አድርጌያለሁ። ማር ምንም ችግር የለም ብትጨምሩ። በደንብ ብትጨምሩም ችግር የለም። ቆንጆ ነው የሚሆነው። ይሄን ይመስላል። በጣም ጥሩ ነው። ይመስላል። በደንብ አታክቱት። ካንተከተካችሁት በኋላ እንዳትረሱ። ይሄ ነው። አሁንም መልሼ ያሳያችኋለሁ። ይሄው ቆራርጦ ከፈለጋችሁ ጨምቃችሁ ትችላላችሁ። ያው ለጊዜ ስላልጨመቁ ነው እንጂ ምንም ችግር የለውም። ጨመቁና ጨምሩበት ጁሱን። ይሄ ነው። አሁን እየተንተከተከልን ነው እና ይመስላል። ሲንተክትክ ብሎ እንደ ሾርባ ሲሆን አጥላችሁ በፌርሙስ ላይ አድርጋችሁ ጠጡታላችሁ ማለት ነው። ይመስላል። ቆንጆ ነው ለጉንፋን። ሁሌ እንደ ሻይ ከጠጣን አንዳንድ ብርጭቆ በጣም አሪፍ ነው እና ተጠቀሙት ውዶቼ። በጣም አሪፍ ነገር ነው እና አንተክትኩት በደንብ አድርጋችሁ ማለት ነው። ጣዕሙ መውጣት አለበት። ተንተክትኩ ትልቅልቅልቅ ብሎ እና በጣም አሪፍ ነው። ሁሌ ጠጡት በቃ። በጣም አሪፍ ነው ለጉንፋን። በጣም ለኮሮና ያዳነ መድኃኒት ነው እና እንደውም ጭፍጭፍ አርጋችሁ ነው አርጎ ያሉት እሳቸው። እኔ በዚህ ነው የተጠቀምኩት። ያ ትንሽ ጭንጓራ ያለበት ሰው ስለሚከብደው ትንሽ ከፊፍ አርገን ብንሰራው ጥሩ ነው። ካለባችሁ ያው እንግዲህ ትንሽ ማድረግ ነው። እኔ እንደውም ሙሉ ነው እንደውም መጠቀም ያለብን። እኔ ግማሽ ነው የተጠቀምኩት። እኔ ተጠቀሙ። ጨንጓራችሁ ያለ የምትታመሙ ሰዎች ያችሁ ተከተከ ነው። ወይዘሮኛ ጋር በጣም ሳይኖ እንላለን። በጣም ተቀያይሯል።
ግማሹን በጉንፋን መልክ ግማሹን ድምጽ በመስጠት ይመስላል። እህቶቼ ትክክል አድርጉት። እናንተ ያው ለእናንተ እንዳይረዝምባችሁ ልቅመስላችሁ እና እንሰነባበታለን ማለት ነው። በደንብ አንተክትኩት። እና አያችሁ እየተንተከተ በደንብ ይንተክተክ። በቃ ጣዕሙ የብርቱካኑ የሎሚው ውጥት ይበል እና በተረፈ እህቶቼ በደንብ ጣጡልኝ። ይሄንን ጥሩ ነው ለጉንፋን ለራሴ ወደድኩትን ለእናንተ ወድጄላችኋለሁ። በተረፈ ወደ መቋጫ እንሄዳለን። ይሄን ይመስላል። ያችሁት ከዚህ የበለጠ ከለሩን ይቀይራል። አንተክትኩት ያው ቪዲዮ እንዳይረዝምባችሁ ብዬ ነው። ይሄን ይመስላል። አላህ እንግዲህ በጠብቀን። በተረፈ በሌላ ቪዲዮ እስከምመጣላችሁ አላህ በሰላም ያገናኘን። አላህ ሀገራችንም ሰላም ያርግልን። ሁላችንም ባለንበት አላህ ሰላም ያርግልን። ባይ ባይ ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ።